አላቅም በላያኪ ወደድ ኩሽናናኪ ወይ ዘንድሮ አኪ የኔ ፈተናናኪ ወይ ዘንድሮ አኪ የኔ ፈተናናኪ ጉልበቴ መንኖ ሆኘልሽ ደከማ ምንቻልኮኔማ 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 ላንቺው ተተኪ አርጎን ደካማ ምንቻልኮኔማ ምንቻልኮኔማ ኡ የኔማ ኢየሩሳሌምን እስቲ ለሳለመዋኪ አሳበ ፈላጎቴን ያሰካል እንደኮናኪ አይቀርመሽ ብሎ መንፈስ የሚያደለሻኪ የነፍሴ መመኪያ መቅደስ የምጼ ኮነሻኪ መውደዴን ፍቅሬም ላንቺ ነውና ብዬ በፍቅሬሽ ዛሬ እንደገና አልኮኔም አለኝና ሆሆ አሀ ፍቅሬሽ አስናናኝ ትንሽ አስናናኝ። እርግጠኛ ነው ያረጋኝ ነው እሱም አላወቀውም ይመስለኛል። እስቲ ለማንኛውም እስቲ እሱ አስተያየት እንጃ ሌላ አዲስ ዜማ ወጥታለት አልኩ መጨረሻ ያለው እና እሱን እርግጠኛ አይደለሁኝም። ግን ምንድን ነው አንደኛ በጣም አሮጥከው ሰው እያባረረ መዘፍን ነው ይመስለው ሪትም ውስጥ አይደለህም ያለው። ሁለተኛ ደግሞ በአፍንጫ ነው የሚዘፈነው ጉልበት የለውም። የተረዳህበት መንገድ በራስህ ለማምጣት ሞክረህ ነው ግን በደንብ ማዳመጥ ይፈልጋል እና ሪትም ውስጥ መሆን አለብህ። ዘፈን በመጀመሪያ ደረጃ ሪትም ውስጥ ገብተህ ነው መዝፈን ያለብህ። ዘፈኑን በፈለግከው አይነት ዜማ መዝፈን ትችላለህ፣ ፈለግከው ነገር ማድረግ ትችላለህ። ግን ዜማውን ሪትም ውስጥ አስገብተህ መሆን እና በቃ ግልቢያ ነው ይመስለው እና ትንሽ ከስሜት ይወጣ ነው እና በዛ ላይ ደግሞ ያፍንጫ አለበት እና በትክክል አልተረዳከውም። ለስሜትህ ጥሩ ነው የሰራኸው። ትንሽ እገዛ የሚያደርግልህ ምናምን ቢኖር ይሄ መጨረሻ ማለት አይደለም። የሚያግዝ ሰው ብታገኝ ጥሩ ነገር የሚያስረዳ መጀመሪያ ሙዚቃ የምትወደው ከሆነ ተፈጥሮም ካለ የሚያግዝ ሰው በሙያው ያለ ሰው ያስፈልጋል እና ያንተን መረዳት እንዴት መረዳት እንዳለብህ የሚያሳይ ሰው አቅጣጫ የሚያሳይ ሰው ስለሚያስፈልግ ነው። ሙከራህን አከብራለሁ አደንቃለሁኝ። ግን ለውድድር ግን በጣም አስቸጋሪ ነው። ሊያዘፍንህ የመጣ ነው የመሰለኝ እኔ ደግሞ አረጌ እንዲዘፍንልህ ብለህ ለዛ የመጣ ነው የሚመስለው። የሆነን ሰው የድምፅ ቀለም ለማምጣት ተብሎ የሚደረጉ ነገሮች አሉ። ለምሳሌ ብዙ ሰው አስቴር አወቀን ለማስመሰል በሄድ ቮይስ፣ በፋልሴቶ፣ በእንደዛ ምናምን መጫወት፣ ያረጋኝን ለማስመሰል አፍንጫ በአፍንጫ ያለ ድምፅ ማምጣት፣ እነሱ ነገሮች በቃ አንድን ሰው የራሱን ቀለም የሚያጠፉበት አንድ የሚያጠፉለት እንትኖቹ ናቸው። ሁለተኛው ደግሞ ትክክልም አይደለም ለሚሰማውም ሰው ለአንዳንድ ጊዜ ለቀልዶች ለምናምን ካልሆነ በስተቀር ለእንደዚ አይነት ከሆነ ትክክለኛ ድምፅ ለመጫወት ሰው መጫወት ያለበት በራሱ የድምፅ ቀለም የፈለገውን ሰው ዘፈን። ምክንያቱም ዜማ ደራሲ ብዙ ጊዜ ያስቀመጠውን ዘፈን ለማንም ሊሰጠው ይችላል። መጀመሪያ የተሰራበት ዜማው የተሰራበት መልክ ሌላ ሊሆን ይችላል እና ከዛ አንጻር ትክክለኛ ያልሆነ አረዳዳል በማስመሰል ስሜት ውስጥ እሱ ነው አንደኛ። ግን ተሰጦም ላይ ደግሞ ድክመት አለ። በተፈጥሮ ራሱ አንዳንድ ጊዜ ጉሮሮ ላይ የምንፈልገው ነገር አለ። የተፈጠረ ነገር ሲኖር ከዛ እሱን ደግሞ ማጎልበት ምናምን ላይ የሚለውን እሱም ላይ ነው ችግሩ። እውነን ለመናገር ባይዘወይኔ የኬኔዲን ስራዎች ነው በብዛት ምሰባው ነው። እሱንም ሰምቼ ያረጋኝ ሙዚቃ በጣም አዳምጣለሁ። እሱንም ሰምቼዋለሁ በእርግጠኝነት። የኬኔዲንም ደግሞ ሲሆን ኬኔዲን ለማስመሰል የሆነ የምታረገው ነገር ነው የሚሆነው። ትክክለኛ ድምፅ እንደሱ አይደሉም። ትክክለኛ ድምፅ በፈለገው ድምፅ በራስ ድምፅ የፈለገውን ዘፈን መጫወት ነው። ትክክለኛ ነገሮች ነው እና ለእኔም እንደተሰጦ ትንሽ ደካማ ነው። ተሰጦ ነው ብዙ ጊዜ ተሰጦ ላይ ደካማ ከሆነ ከዛ በኋላ ያለው ነገር አስቸጋሪ ነው ብዬ ልፋት ነው ብዬ ነው የማስበው። ለማዝናናት ኦኬ ምንም አይደለም፣ ግን እንደ ሙያ እንደ ውድድር ውስጥ ግን ከባድ ነው። ይሄ እውነታው ስለሆነ ማለት ነው። ዛሬ ቀይ ነው። ሰላም። እግዚአብሔር እንኳን አደረሰሽ። እንኳን አብሮ አደረሰ። ከየት አካባቢ ነው የመጣሽው?
ከክፍለ ሀገር ብቻና ከብቻና አው ተቻለም ከዛ አካባቢ ሙሉ ስምሽ ማን ይባላል? የማንን ነው የተዘጋጀሽው ዛሬ? ሜሮን ተስፋ ይባላል። ያስተራወቀ ነው ዝቃ። እሺ መከታተል ይችላል። ከግር እስከ ራሱ ጸጋው በት ይታደላሉ ያካሌዋ ጥበብ ጨምሮበት አካሌዋ በተሰጠው ላይ አካሌ ቁንጂናው አስክሮኛ አካሌዋ ጸባዩ አሰከነኛ አካሌዋ ሱስ ከሰማይ ነው አካሌዋ ወርዶ ነው መሰለኛ አካሌ ሰላም ነው ሰላም ነው ሰላም ነው አመሉ አምሮ የተዋበ ሰውነቱ ሁሉ ልቤ ላይ ተቀምጠ አይኖርብ ችግር አይወዳ ወዳደድ ወደድኩት በፍቅር እሳት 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 ፈጀው ቀሚሴን በገበያው አሪፍ የነበረውን ወደ አንተ ስመጣ የምለብሰውን እትትትት ብርድ የማልችለውን እትትትት ብርድ የማልችለውን። ሜሮን የሆነ እንባይን ነገር አመጣሽው እንዴት እንደሆነ አላውቅም። የሆነ ስንት ዓመትሽ ነው? 15 ዓመትሽ ነው። ትልልቆችም ዘፋኞች እንኳን ሊረዱት የማይችሉትን ነገር የተረዳሽው ነገር አለ? ውስጥ ያለ ነገር እንደዚህ ተብሎ የማይገለጽ የሚገርም ይሄ የሰውን ልብ እንዲነክትክት የሚያደርጉ ነገሮች ውስጥ በጣም ደስ የሚለዋሉ። ልጅነት የያዘሽ ደግሞ ነገር አለ። አቅም ደግሞ ጉልበት የለም። እሱን በጣም ማጎልበት አለብሽ። በጣም ጥሩ ድምፃ የምትሆኝ በልክሽ በጣም የሚገርም ድምፃ የምትሆኝ ይመስለኛል፣ በደንብ የሚከታተልሽ ሰው ካገኘሽ። ምክንያቱም አንድ ነገር አለች፣ በተለይ የኛ ሀገር የኢትዮጵያውያን ዘፈኖች ላይ የሆነ ነገር አለ የሚፈለግ። ይሄ ችግራችንን ምን ያለውን ነገር የሚያወጣልን አይነት ድምፅ አለና እሱ አንቺ ጋር አለ ከውስጥ። በጣም ደስ የሚል ነገርና ወድጀዋለሁ፣ በጣም ወድጀዋለሁ። የተለየ የለኝም። ያው ጉልበት ነው፣ ጉልበት የለውም ግን የሚያሳዝን። አዎ እውነት ነው እንደተባለው ቴቴቴቴቴ የምትለዋ ቦታ ላይ ያለችው ላይ በጣም በጣም ውርር የሚያደርግ ነገር አለው እና ከእድሜሽ ጋራም ገና ደግሞ በደንብ ሙዚቃ እየሰማሽ የአዲስ ስቴጂ በአንቺ እድሜ የተጫወቱትን ዘፈኖች ደግሞ ቀለል እያሉሽ የምትሰራቸው የምትችያሁን ከበድ ያለውን የሰራሽው እና ትንሽ ቀለል እያለሽ እየሰራሽው በአንቺ ጉሮሮሽ ልክ እየዘፋኝ ስቴጂ ጥሩ ድምፅ ታመጫለሽ። ምናልባት ውድድሩ እንግዲህ ውስጥ ደግሞ ስትቆይ ሞር የመብሰል ነገር ልታመጭ ትችያለሽ። ስለዚህ አለው ጥሩ ነገር ይታያል። በጣም ቆንጆ ነው የሰራሽው። በጣም የወደድኩት በራስሽ መንገድ ነው የተጫወትሽው። ለማስመሰል ብለሽ አይደለም፣ ምናልባት እሱን አስበሽው ከሆነ አላቅም። በዚህ እድሜሽ ከሚጠበቅብሽ በላይ ነው የሰራሽው እና ይሄ በጣም የሚያሳየው የወደፊት ያለሽ ተስፋ በጣም ትልቅ ነገር፣ ብራይት የሆነ ነገር ነው አንቺ ላይ የሚታየኝ እና ሳታቋርጭ በደንብ ከሰራሽ ወደፊት ትልቅ ዘፋኝ እንደምትሆኝ የሚያሳዩ ነገሮች አሉ እና ለጊዜው እንደ አንደኛ ዙር አሁን ያለውን ነገር ብዙም ልምምድሽን አታቋርጭ፣ በደንብ ስሪ። ይሄ ነው ለእኔ የሚታየኝ። ቆንጆ ነው፣ ጥሩ ነው። ከብቻና ነው የመጣሽው? በቃ ለውድድሩ በጣም ደስ ይላል። ውጤት እንሰጥሻለን። አረንጓዴ ለዛሬ ቢጫ ተስፋ ስላለች ደግሞ አረንጓዴ ከኋላ አለው የነካው ማለት ነው። ቢጫ በአረንጓዴ እንኳን ደህና መጣ። እንኳን ደህና ቆያችሁ። እንዴት ነህ? ሰላም ነው። ስም ማን ነው? ሱሌማን አልዬ። ከየት ነው? ከቡታጅራ። ከቡታጅራ ለዚሁ ውድድር ነው የመጣው? ከቡታጅራ። በጣም አሪፍ። ሁለት ደቂቃ አለ፣ ቆንጆ አድርገህ ተጫወት። በባይት ዋርጎቹ በባይት ወራልጋ በባይት ወራልጋ እንግዲህ ለሊቱ ዋንዴቲንጋ ዋንዴቲንጋ ያረፈብሽ ክንዴ
ያለበስኩሽ ኩታ ያደርንበት ቆጮ ያሞቀኝ መኝታ አቄን ይግለጽልሽ የፍቅሬን እውነታ የኔ አካል ባክሽ ባክሽ ይበቃል ባክሽ በሞቴ አልቋል ሰውነቴ ናይ በሞቴ ሰው እየከበደ ይሄዳል። እንትኑ ባህሪው ራሱ እየከበደ ይሄዳል። አንተም አይነት ነው የምትመኘው ነገር ነው እኔ የሚታይ ለማለት የምትፈልገው ነገርና ውስጥ የምታስበው ነገር በጣም ደስ ይላል። ገብቶሃል ዘፈኑ የቱ ጋር መሄድ እንዳለበት ምናምን ያጠረህ አቅሙ ነው። አባ እንደሱ ስለሆነ ነው በጣም በቃ ያው አንተ ራስህ እስቲ ንገረኝ ጥሩ ነበር? ሲወርድ ግን ጥሩ ነበር? እንደዛ ነው ለምን መሰለህ በቃ ምኞትህ ግን ደስ ይላል። ምኞት ደስ ይላል ማለት ምንድነው? ገብቷል አንዳንድ ሰው ዘፈን ሳይገባቸው መጫወት የሚፈልጉት ምናምን የሆነ ነገር አርገው ዛጋ ላይ ያለው። አንተ ግን መድረስ የምትፈልግበት ቦታ ዳገቱን ታቀዋለ። በቃ እሱ ነው ያየሁት ካንተ ላይ አለ። የድምጽህ አክሰንት ላይ አንድ የሆነ የተረዳሁት ነገር አለ። የግድ አማርኛ ዘፈን እኮ መወዳደር አይጠበቅብህም። በአካባቢህ ባደግክበት ቋንቋም መወዳደር ይቻላል። ኦፍኮርስ ድምፅም የለም ለሌላው ተወዳዳሪ ትምህርት ይሆናል ብዬ ስላሰብኩኝ ነው። ለሌላ ተወዳዳሪ እንጂ አሁን አንተ ድምፅ አለ እያልኩኝ አይደለም። በፍጹም ምንም ውስጥህ ምንም ነገር የለም፣ ዝም ብሎ ጩኸት ብቻ ነው። ግን ለማስተማሪያ ትሆናለህ ለሌሎቹም ተወዳዳሪ። አክሰንትህ ላይ የሰማቸው ነገሮች አሉ። በአካባቢ ባለሁ ቋንቋ ብትወዳደር ሌላው ቢቀር አትሊስት አሁን ከሰማነው ነገር የተለየ ባይሆንም ግን የተሻለ ማቅረብ ትችል ነበረ። በቋንቋ ባደግክበት ነገር መስራት ብትችል። ያንተ ያቀረብከው ነገር ያጨቃጭቃል በሚለው ሀሳብ አይደለም። እኔም ከአብርሃም ጋር ተመሳሳይ ነው ያለኝ ነገር። ምንም የለም። ዛሬ ሙሉ ቀይ ነው። እሺ፣ ጤና ይስጥልኝ። እንኳን አደረሰሽ። እንኳን አብሮ አደረሰን። እሺ፣ ከየት ነው የመጣሽው? ከፍቼ ነው የመጣሁት። ከፍቼ? አዎ። መቀጠል ትችያለሽ። እንዲያው ያለ ስሜ ስም ሲሰጠኝ ኖሮ በየደረሰበት ሲያጣጥለኝ ዞሮ እንዲነች እንዲያነች ሲለኝ መክረሙ አንሶ አይን አውጥቶ መጣ ደግሞ ተመልሶ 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 ያወራ ጀመረ አንጃና ግራንጃ የዘንድሮው ደግሞ የታየውን እንጃ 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 ሃይ እንጃ አስከፋችኝ አለ አሳዝኖኝ ሄዶ የወራት ድካሜ ባንድ ጀንበር ንዶ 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 አይ ሄዶ ራሱ በድለው ራሱ አለቀሰ ባሉ ባልታ ፈረስ ሀገር አደረሰ ባሉ ባልታ ፈረስ ሀገር አደረሰ። ወንቱ አቤት። ትሞክሪያለሽ አካባቢያችሁ ላይ ሙዚቃ? ከዚህ በፊት ምን ሞክሪያለሽ? ምንም አልሞከርሽም። አዲስ ነገር ነው የሚሰማው። ጥሩ ነገር ነው ያለሽ፣ እንዳልሞከርሽ ያስታውቃል። እና ያው በጆሮሽ የሰማሽውን ዘፈን የራስሽ ደስ የሚል ነገር አለ። እንደ ጀማሪ በጣም የምትበረታች ነሽ። ደስ የሚል ከለር አለው። ደስ ይላል። ግን ተመሰጠሽ ነው ምንም አታይም። እንጃ እንግዲህ ወደፊት ዘፋኝ ስትሆኝ እንግዲህ በደንብ ሰው እያየሽ ትዘፍኛለሽ ብዬ አስባለሁኝ። ጥሩ ጥሩ ነገሮች አሉ። ምልሽ መበረታታት ያለበት ነገሮች ጥሩ ጥሩ ነገሮች አሉት።
ነዛ ሊበረታቱ ነው ግን እንደመጀማሪ ነውና ትንሽ ይሄ ውድድሩ ይከብድሻል አንቺ እንደ ጀማመርሽ ገና ትንሽ ልምድ ይፈልጋል ልጅ ነሽ ደግሞ ትንሽ ሙዚቃውን አዳምጠሽ ጉልበት ይፈልጋል ትንፋሽ ምናምን ደሱ እነዚህ ነገሮች አዳብረሽ ከኢንዱስትሪ መውጣታት የለብሽም ጥሩ ነገር አለሽ መልከታለሽ ዋናው መምጣቱ እኛ እዚያውን ቁጭ አልነው ምንም ያስፈራ ነገር የለም አንቺ ትጫወቻለሽ እኛ ደግሞ የሚሰማነው የምናውቀውን ነገር ነው የምንሰጥሽ ስለዚህ ለሌላ ጊዜ ይጠቅማል እዚህ የምትወስዱት ማለት ነው እና በዚህ መቋረጥ የለበትም መቆም የለበትም የቀሩትን ነገሮች እየሞላን ወደፊት የምታድጊበትን ነገር መሞከር ነው ለኔ ራስ የግልን ስሜት ነው ጥሩ ነው ድምጽሽ ጥሩ የድምጽ ቃና አለሽ ቆንጆ የሆነ የድምጽ ቃና አለ ግን በልምድ ስላልተደገፈ ነው ልምድ ቢኖረው ያቢዳብር ጥሩ ይሆናል ግን ሌላው ደግሞ ችግሩ የመረጥሽው ዘፈን ካቀመሽ በላይ ነው በጣም ከባድ ነው ካርቮቹ ጥፋቶቹን በደንብ አይደለም ዝም ብለሽ ቁርጥ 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 ያደረክሽ ነው የሽው ግን ባንቺ ልክ ደግሞ የሆኑ ሜሎዲዎች አሉ ሌሎች እንደዚህ በወጣቶች የተሰሩ እነሱ ላይ ብታተኩሪ ኖሮ አሁን ከሰማን የተሻለ ነገር መስማት እንችል ነበር እሱ ነው እኔ እንደ ችግር የታየኝ ቀለል ያሉ ሜሎዲዎች አሉ እነሱ ላይ መስራት ቢቻል ጥሩ ነበር ግን ቃናሽ ጥሩ ስለሆነ ልምድ ቢታገዝበት ጥሩ ነገር መስማት ምንችል ይመስለኛል እሺ ቦንቱ በቀለ ከፍቼ ነው የምጣሽ አዎ እሺ ያገሬ ልጅ ነሽ አይጠላኝም የፈለገ ቢሆን ብለሽ እንደው አይደለ አካባቢው ላይ ብዙ ድጋፍ ምናምን የለም አካባቢ ለሚኖሩ ድምጻኖች እኔ ዝም ብላችሁ ራሳችሁ በራሳችሁ ካልሰራችሁ በስተቀር ምንም የሚያግዛችሁ ነገር እንደሌለ አቃለው ዛ አካባቢ ሌላው እንደ ተወዳዳሪ ግን ፍንጭ ነገሮች ጥሩ ነገሮች አሉሽ የምትጫወቻቸውን ዘፈኖች አይነት የምትመርጫቸው ነገር ይገቡኛል በተፈጥሮ የሆነ ትንሽ ሊሚቴሽን ምንድነው ወደ አፍንጫ የሚሄድ እየወጣ ሲሄድ ትንሽ ወደ አፍንጫ መሄድ በተለይ ኦክታቭስ ቶጪ ሚዝሽ ነገሮች አሉ አይደል እንደሱ ይሰማሻል የሚያስቸግርሽ ነገር እሱ ነው ወረድ ብሎ ስትጫወቺ ደስ የሚል ቃና አለሽ ቁጥጥር ለማድረግ የምትሞክሪው ነገርም ደስ ይላል ስሜት እንዲሰጥ ዘፈኑ የምታረጊው ነገር በጣም ቆንጆ ነው እሱ ግን ቀደም ሶፊም እንዳለሽ ደግሞ አንዳንዶቹን ከርቮቹን ተተሻቸዋል አንቺ ምን አዳረቀኝ ከነሱ ጋር ቁርጥ ቁርጥ ያደረግሽው መተታዩ ነገር አለ እሱ የሆነ ዘፈን ላይ እንደ ከለር ጥሩ ሊሆን ይችላል እንጂ ያለን ነገር ስትታይ ግን እንደ ድክመት ስለሚታሰብ በዳኛ እሱ ማስቸጋሪ ነውና እነሱ በደንብ ማጥናት አለብሽ ለሚቀጥለው ዙር ስትዘጋጂም በደንብ ጥሩ አርገሽ የምትጫወቺው ዘፈን እንደሱ መዘጋጀት አለብሽ ለአሁን ኦኬ እሺ ስለዚህ ቢጫ ሆኖ ቀይ ማስጠንቀቂያ አለው በጣም መስራት ስላለብሽ ከኋላ ማለት ነው ስለዚህ ቢጫ በቀይ